ሶ ዛሬ ደግሞ የምንማረው ስለ ሱፐርፖዚሽን ነው። ሱፐርፖዚሽን ሊኒየሪቲን መሰረት አድርጎ ሰርኪዩት አናሊሲሳችንን የሚያቀልልን አንድ አሰራር ነው ማለት ነው። ሶ አንድ ሰርኪት ላይ ከአንድ በላይ ሶርሶች ሊኖሩን ይችላሉ። ቮልቴጅ ሶርስ ኖሮን ከዛ ሌላ ከረንት ሶርስ ደግሞ ኖሮን እንደዚህ አይነት ሰርኪት ሊሰጠን ይችላል። ሶ እነዚህ አይነት ሰርኪቶችን ቀለል አድርጎ ለመስራት ይሄ ቮልቴጅ ሶርስ የከረንት ሶርስ ቢኖር ቀለል አድርጎ ለመስራት ምንድነው ሱፐርፖዚሽን የሚለው? እያንዳንዱ ሶርስ ለምሳሌ እኛ የፈለግነው እዚች ጋር ያለችውን ቮልቴጅ ድሮፕ ነው ይባል ቪአር። እዚች ጋር ያለችው ቮልቴጅ ድሮፕ ነው የፈለግነው፣ አር1 ላይ ያለችውን ቮልቴጅ ድሮፕ። ሶ እሷን ለማግኘት ሁለቱ በአንድነት የሚኖራቸውን ኢፌክት እያየን ኮምፕሊኬትድ ከሚሆንብን ቮልቴጅ ሶርሱ ያለውን ለብቻው ከረንት ሶርሱ ያለውን ደግሞ ለብቻው ለምን አናየው? ከዛ በኋላ ቮልቴጅ ሶርሱ ያለውን ለብቻው አይተን ቪአርን ዋን አግኝተን ከዛ በከረንቱ ደግሞ ያለውን አግኝተን ቪአር2 አግኝተን አንድ ላይ ደምረ ነው ቪአርን ማግኘት። ሶ ይሄን በኤግዛምፕል በደንብ እናየዋለን። ብቻ ሱፐርፖዚሽን ፕሪንሲፕሉ states that the voltage across or current through an element in a linear circuit is the algebraic sum of the voltage ምናምን due to each independent source. so independent source ቮልቴጁ ለብቻው ያለው ኢፌክት ፕላስ ከረንቱ ለብቻው ያለው ኢፌክት ተደምሮ ሁለቱ ባንድ ላይ ያላቸው ኢፌክት ጋር እኩል ነው። ስለዚህ ሁለቱም ባንድ ላይ ያላቸውን ኢፌክት እያየን ኮምፕሊኬትድ ከሚሆንብን ቮልቴጁን ለብቻው አድርገን እቺን አጥፍተናት እናይና ከዛ ቮልቴጁን አጥፍተነው ደግሞ የከረንቱን ለብቻ እናደርጋለን ማለት ነው። በኤግዛምፕል እናየዋለን። ግን ሁለት ነገሮችን ማሰብ አለብን። አንደኛ አንድ ኢንዲፔንደንት ሶርስ አት ታይም ነው፣ ሌሎቹን እናጠፋቸዋለን። ማጥፋት ማለት ነው ቮልቴጅ ሶርስ ከሆነ ወደ ሾርት ሰርኪት ቀይሯል። ከረንት ሶርስ ከነበረ ወደ ኦፕን። ሶ we replace voltage source by a short circuit and current source by an open circuit። ስለዚህ ቮልቴጅ ሶርስ ወደ ክሎዝ ሰርኪት ይቀየራል፣ ከረንት ሶርስ ወደ ኦፕን ሰርኪት ይቀየራል። ስለዚህ ይሄ በጣም አስፈላጊ ነገር ነው፣ መረሳት የለበትም። ሁለተኛው ደግሞ ህጋችን ምንድነው? ዲፔንደንት ሶርስ አይጠፋም። ዲፔንደንት ሶርስ ኮንትሮል የሚደረገው በሌላ ከረንት ወይ በሌላ ቮልቴጅ ላይ ዲፔንደንት ሆኖ ስለሆነ አናጠፋው። ሶ ዲፔንደንት ከረንት ሶርስ ቢሰጠን ምንም አንነካው ማለት ነው። ወይ ዲፔንደንት ቮልቴጅ ሶርስ ከተሰጠን ምንም አንነካቸው። ሁለቱ ምንም አናጠፋም አናበራቸውም፣ እንዳሉ ነው የምናያቸው ማለት ነው። ኦኬ ሶ ሁለቱ እንዳትረሱት። ኤግዛምፕል እንስራ። መጀመሪያ ሁለት ኢንዲፔንደንት ሶርስ ነው ያለው፣ ዲፔንደንት ሶርስ የለም። ስለዚህ ሁለት ኢንዲፔንደንት ሶርስ አለ። ሶ እኔ መጀመሪያ ምን እናጥፋው? ከረንት ሶርሱ እናጥፋው መጀመሪያ። ሶ ከረንት ሶርሱ ሲጠፋ እንደሚሆነው ኦፕን ሰርኪት ይሆናል። ቮልቴጅ ሶርሱ እንዳለ ማለት ነው 10 ቮልት። ይሄ ነው የሚሆነው 2 ኦhm 3 ኦhm 5 ኦhm። ኦኬ ተጠየቅነው እቺን ቪኖትን ነው ፋይንድ ቪኖት። ሶ ቪኖትን እናገኛት ማለት ነው። በቮልቴጅ ሶርስ አማካኝነት የምትመጣው ቪኖት ስንት ትሆናለች? በቀላሉ እንደዚህ አድርገን በሜሽ አናሊሲስ መስራት እንችላለን። ሶ ምንድነው የሚሆነው? ይሄ 2 ታይምስ I1 ፕላስ 3 ታይምስ I1 ፕላስ 5 ታይምስ I1 ፕላስ 10 ቮልት ኢኳልስ 0 ራይት። ሶ 2 ሲደመር 3 ሲደመር 5 10 I1 ፕላስ 10 ቮልት ኢኳልስ 0። ሶ 10 I1 ኢኳልስ ማይነስ 10 ቮልት I1 ኢኳልስ ማይነስ 1 አምፒር ኦቨር 10 ሲደረግ ማለት
አይዋንን ካገኘን ቪኖትን ማግኘት እንችላለን። አይዋን ወዴት ነው? ወደ ላይ ነው። ይሄ ግን ቮልቴጁ ግን ማይነስ ከላይ ማይነስ ከታች ፖዚቲቭ ከላይ ነው። ሶ ቪኖት ኢኳልስ ያለችው ሬዚስታንስ 2 ታይምስ ማይነስ 2 ታይምስ አይዋን ቢኮዝ ዳይሬክሽናቸው አንድ ስላልሆነ ማለት ነው። እንደ ቮልቴጁ ቢሆን ኖሮ ከረንቱ መሆን የነበረበት ወደ ታች ነው። አይዋን ግን ወደ ላይ ነው። ሶ ኦፖዚት ዳይሬክሽን ስለሆኑ ኔጌቲቭ የምትለዋ መግባት አለባት። 2 ታይምስ ማይነስ 1 አምፔር ኢኳልስ ማይነስ 2 ታይምስ ማይነስ 1 አምፔር ነው የሚሆነው። ቪ ኖት ኢኳልስ 2 ቮልት ማይነስ 2 ሲባዛ በማይነስ 1 ፖዚቲቭ 2። ስለዚህ ይህንን ጨረስን። አንድ ሁለተኛውስ ቮልቴጅ ሶርሱን ደግሞ አጥፍተን ከረንት ሶርሱ እንዳለ ሆኖ መስራት አለብን አይደል? የዛን ሰርኪታችን ምንድን ነው የሚሆነው? ቮልቴጅ ሶርስ ምን ይሆናል? ቮልቴጅ ሶርስ ኢዝ ቼንጅድ ቱ ኤ ሾርት ሰርኪት። ስለዚህ 5 ኦhm አለ እዚህ ጋር 3 ኦhm አለ እዚህ ጋር 2 ኦhm አለ። እንፈልጋት ቪ ኖት አለች እዚህ ጋር ኤንድ 4 አምፒር አለ። ኦኬ አሁን ምን እንስራ? ሜሽ አናሊሲስ እንጠቀም ካለን አይዋን ይኖራል አይቱ ይኖራል። ግን በሁለቱ ሜሾች መካከል ምን አለ? ከረንት ሶርስ። ይሄ ምን ሪዛልት ያደርጋል? ሱፐር ሜሽ ብለን ያየነው ማለት ነው። ሱፐር ሜሽ ላይ ምንድነው የምናደርገው? ሰርኪታችንን ወዴት እንወስደዋለን? መሀል ያለውን ሱፐር ሜሽ እንዲኖር ያደረገውን ብራንች በመተው ሌላውን እንስላለን። ይሄ ቮልቴጅ ሶርስ የነበረበት ቦታ ነው። ሶ 5 ኦhm አለ 3 ኦhm አለ 2 ኦhm አለ። እዚህ ጋር አይዋን እዚህ ጋር አይቱ ከዛስ ስለዚህ እዚህ ጋር ኬሲኤል አፕላይ እናደርጋለን። ሶሪ ኬቪኤል አፕላይ እናደርጋለን። ኬቪኤል አፕላይ በምናደርግበት ጊዜ ምንድነው የሚሆነው? 2 ታይምስ አይዋን ፕላስ 3 ታይምስ አይዋን ፕላስ 5 ታይምስ አይቱ equals 0. So 5 times I1 plus 5 times I2 equals 0 when 5 I1 equals minus 5 I2 ማለት ነው። over 5 over 5 I1 equals minus I2። እሺ ሌላ ሱፐር ሜሽ ሲሆን ደግሞ እናደርጋለን የተባባልነው ምንድን ነው? ከዚህ የሚመጣው ምንድን ነው? I1 right? so ከዚህ የሚሄደውስ I2። እቺን ፖይንት ይዘን ደግሞ ምን እናደርጋለን ተባብለን? እቺ ፖይንት ይዘን ኬሲኤል እንጠቀማለን ተባብለን። ሶ እዚች ፖይንት ላይ እየገቡ ያሉት ምንድን ናቸው? አይዋን ሌላስ 4 አምፒርም እየገባ ነው። እዚህ ኳስቱ እየወጣ ያለው ደግሞ አይቱ። ሶ አይዋን ፕላስ 4 አምፒር ኢኳልስ አይቱ። አይዋን ግን ከምን ጋር እኩል ነው ብለናል? ከማይነስ አይቱ ጋር። ሶ ማይነስ አይቱ ፕላስ 4 አምፒር ኢኳልስ አይቱ። አይቱ ወደዛ ስትሄድ 4 አምፒር ኢኳልስ 2 አይቱ። ሶ አይቱ ኦቨር 2 ሲሆን 2 አምፒር። አይቱ 2 አምፒር ከሆነ አይዋን ኢኳልስ ማይነስ ታይምስ 2 አምፒር ማይነስ 2 አምፒር። ደን አሁን ስቲል እዚህ ጋር የምንፈልገው ቪኖትን ነው አይደል? ቪኖት ከምን ጋር እኩል ነው? ማይነስ 2 ታይምስ አይዋን። ቪኖት ኢኳልስ ማይነስ 2 ታይምስ ማይነስ 2 አምፒር። ማይነስ 2 ታይምስ ማይነስ 2 ስንት ነው? ፖዚቲቭ 4 ቮልት። አሁን መጨረሻ ላይ እንደምናደርገው በቮልቴጅ ሶርሱ አማካኝነት ያለው ስንት መጣ? 4 ቮልት። በከረንት ሶርሱስ 4 ቮልት። በቮልቴጅ ሶርሱ 2 ቮልት። በከረንት ሶርሱ ደግሞ ስንሰራው 4 ቮልት መጣ። ሶ ፋይናል ቪ ኖት ስንት ነው የሚሆነው? 2 ቮልት ሲደመር
4 ቮልት በሁለቱ የመጣውን በመደመር ማለት ነው። ስለዚህ ፋይናል አንሰራችን ኢዝ 6 ቮልት። this is how it's done ማለት ነው። አንድ ኤግዛምፕል እንጨምር። ዲፔንደንት ሶርስ ያለበት ይሄ አንድ ኢንዲፔንደንት ሶርስ፣ ሁለተኛ ኢንዲፔንደንት ሶርስ፣ እቺ ደግሞ ምንድነች? ዲፔንደንት ሶርስ። የሚኖረው ለውጥ ምንድነው? ዲፔንደንት ሶርስ ማጥፋት ማብራት አንችልም ተባብለናል። ስለዚህ እሱ እንዴት እንደሚሰራ ኦኬ መጀመሪያ ምን እናጥፋ? ከረንት ሶርሱ እናጥፋ። ከረንት ሶርሱ በሚጠፋበት ጊዜ የሚኖረን 20 ቮልት 20 ኦhm ሲጋ ኦፕን ሰርኪት ይሆናል። 4 ኦhm ኤንድ የማይጠፋ የማይበራ አንድ ዲፔንደንት ሶርስ አለ። ኢትስ ምንድነው? ከረንት ሶርስ ነው። 0.1 Vx ኦኬ በዚህ ኬዝ ምን እንጠቀም? ሜሽ አናሊሲስ I1 ኤንድ I2 እንበላችሁ። ምንድነው የሚሆነው? ፎርሙላችን እዚች ጋር ነው ያለችው Vx ነው እየፈለግን ያለን። ኦኬ ማይነስ 20 ቮልት ፕላስ 20 ታይምስ I1 ሜሽ 1 ማለት ነው እየሰራን ያለ ነው ፕላስ 4 ታይምስ I1 ማይነስ I2 ኢኳልስ 0። እዚህ ውስጥ Vx አትገባም ቢካዝ ዝም ብላ ያለች የሆነ ፖይንት ላይ ያለች ቮልቴጅ ነች እንጂ የምትደመርና የምትቀነስ አይደለችም በዚህ ኬስ። ኦኬ ሜሽ አናሊሲስ ውስጥ አትገባም ማለት ነው። ከዛስ ሌላ ደግሞ ፎርሙላ የሚኖረን ይሄኛውን ሌላውን ከመጻፋችን በፊት ይሄን እናውቃለሁ። ማይነስ 20 ቮልት ፕላስ 20 I1 ፕላስ 4 I1 ማይነስ 4 I2 ኢኳልስ 0። ማይነስ 20 ቮልት ፕላስ 24 I1 minus 4 I2 equals 0. Okay, then this becomes and formula ሆነን ማለት ነው 24 I1 minus 4 I2 equals 20 volt የሚባል ፎርሙላ ይኖራል። ኦኬ then what happens? ስለዚህ ሁለተኛውን ሜሽ ደግሞ እንየው። ሁለተኛው ሜሽ ላይ ቀላል ነው የሚሆነው። ምንድነው? I2 ወደ ታች ነው። ይሄኛው ከረንት ሶርስ ዲፔንደንቱ ወደ ላይ ነው። I2 equals minus 0.1 Vx minus 0.1 Vx ኦኬ እዚሁ ጋር እንዳለ Vx ማለት ራሱ ምን ማለት ነው የሚለውን ኦኬ እዚች ጋር ያለችው I1 የምትባለው ከረንት በዚህ ውስጥ የምታልፈው I1 ከረንት ምንድነው ፎርሙላ? ከየት ነው የምትነሳው? ከ20 ቮልት ወዴት ነው የምትሄደው? ወደ እዚች ድረስ ያለችው ብናይ Vx መሀላቸው ያለው ስንት ነው? 20 ኦhm። ኦኬ ስለዚህ 20 ታይምስ I1 ምን ሆኗል? 20 V ማይነስ Vx Vx ምንድነው ማለት ነው? 20 ቮልት ማይነስ 20 ታይምስ I1 ይሄ መጥቶልናል። ይሄንን እዚህ ውስጥ በምንተካበት ጊዜ ምን ይሆናል? I2 equals minus 0.1 times 20 volt minus 20 I1. I2 becomes minus 0.1 times 20 volt minus 2 volt minus 0.1 times minus 20 volt plus 2 I1. Okay. ይሄኛውን ወደዚህ እንከተው
ወደዚህ ብንከተው ምን ይሆናል? 24 I1 minus 4 times I2 becomes minus 2 volt plus 2 I1 equals 20 volt. Then 24 I1 minus 4 times 2 plus 8 volt minus 8 I1 equals 20 volt. 24 ሲቀነስ 8 16 I1 ይሄ ደግሞ ወደዚህ ሳይድ 20 ሲቀነስ 8 12 ቮልት። ሶ I1 equals 12 ሲካፈል ለ16 ማለት ነው which becomes 0.75 ampere 0.75 ampere. ሶ I1 ካገኘን የምንፈልገው እኛ ምንድነው? Vx የVx ፎርሙላ ደግሞ ይሁን 20 volt minus 20 times I1. So Vx equals 20 volt minus 20 ሲባዛ 0.75 which becomes 20 ሲባዛ 0.75 is 15 volt. ስለዚህ Vx ምን ሆነ? 5 volt። ይህን መርሳት የለብንም። እዚህ ጋር እንጻፈው። Vx አንደኛው 5 volt መጥቷል። ርዝመቱ ኢንቲሚዴት እንዳያረጋችሁ ምንም የምናውቀውን ሜሽ አናሊሲስ ነው እየተጠቀምን ያለ ነው። አንዱን ወደ አንዱ መተካት ደግሞ ማትስ ነው። ሶ ብዙ ጊዜ ተማሪዎች የሚሸወዱት የሚያውቁት ስቴፖች እና የሚያውቁትን አናሊሲሶችን ርዝመታቸው ላይ ቁጥር በመሳሳት እና ደግሞ ሲረዝሙ ከባድ ናቸው ብሎ በማሰብ ነው። ሶ ስለረዘመ አንድ ነገር necessarily ከባድ ነው ማለት አይደለም። ስለዚህ Vx 5 ቮልት መጥቶልናል አንዱ። ሁለተኛ አሁን 20 ቮልትን ደግሞ አጥፍተን በ4 አምፒር ደግሞ ያለውን ማየት አለብን ማለት ነው። ሶ 20 ቮልት ሲጠፋ it becomes like this and ኢንዲፔንደንስ ሶርሱ አሁንም አይጠፋም አይበራም፣ ሁሌ እንዳለ ነው የሚሆነው ማለት ነው። ኦኬ ሶ ቫልዩዎቹን እንያቸው እንመለስ። 24 0.1 ሶ this is 20 ኦhm 4 አምፒር 4 ኦhm and 0.1 Vx እዚች ጋር ነው ያለችው። ኦኬ በዚህ ኬዝ ደግሞ ምን ብንጠቀም ያዋጣናል? ኖዳል አናሊሲስ። ሶ እዚች ጋር ያለችው ኖድ በዚህና በዚህ መሃል ምንም የለም። ሶ እቺ ኖድ እና እቺኛዋ ኖድ necessarily the same ናቸው። በመሃላቸው ምንም ኮምፖነንት ሬዚስተር ወይ ሶርስ ወይ ምንም ነገር ስለሌለ ማለት ነው። በመሃል ምንም ቮልቴጅ ድሮፕ አይኖርም። ሶ the same እንደሆኑ ነው የምናስበው። እሺ ስለዚህ ከዚህ የሚመጣው I1 ከዚህ 4 አምፒር ይመጣል። ሶ ከዚህ 0.1 Vx ይመጣል። እዚች ጋር ያለችውን I2 በላት። ሶ እየገቡ ያሉት ምንድን ናቸው? I1 ፕላስ 4 አምፒር ፕላስ 0.1 Vx። ለምን እቺና እቺ ኦልሞስት አንድ ናቸው፣ ኦልሞስት አንድ ናቸው፣ አንድ ኖድ ናቸው ብለን ነው የምናስበው። እየገባ ነው የሚወጣው ደግሞ I2። ኦኬ ሶ እዚህ ከደረስን I1 እና I2 ደግሞ ምን እንደሆኑ መግለጽ እንጀምር ማለት ነው። ኢን ተርምስ ኦፍ ቮልቴጅ I1 ከዚህ ተነስቶ ወደዚህ ነው እየሄደ ያለው። ይሄ ከምን ጋር ነው የተገናኘው? ከግራውንድ ጋር። ሶ 0 minus Vx over 20 ohm. So I1 is minus Vx over 20 ohm. And what about I2? I2 ደግሞ እዚህ እና እዚህ መሀላቸው ምንም ቮልቴጅ ድሮፕ የለም። ሶ ይሄም እንደ Vx ነው። ሶ እዚህ ጋር ያለው ደግሞ ምንድነው? ግራውንድ ላይ መሳል የለበትም። ግራውንድ እንደሆነ ማሰብ አለብን። ሶ it becomes Vx ከላይ ተነስቶ minus 0 over 4 ohm. So Vx minus 4 ohm. So
እነዚህን ሁለቱን በምንተካበት ጊዜ ምን ይሆናል? I1 minus Vx over 20 ohm plus 4 ampere plus this is plus 0.1 Vx equals I2 is Vx over 4 ohm. So ይህንን በሙሉ ለማቃለል በ20 ብናባዛው ደስ ይለኛል። ትልቁ 20 ስለሆነ ማለት ነው። ኦኬ ሶ በ20 ብናባዛበት ጊዜ ምን ይሆናል? ማይነስ ቪኤክስ 20 በ20 ተጣፉ ፕላስ ኤስ 20 ሲባዛ በ4 80 አምፒር ፕላስ 20 ሲባዛ በ0.1 2 ቪኤክስ ኢዝ ኢኳልስ ቱ 20 ሲባዛ 20 ሲካፈል ለ4 5 ሶ 5 ቪኤክስ ቪኤክሶችን ወደ አንድ ቦታ እንሰብስባቸው ማይነስ ቪኤክስ ፕላስ 2 ቪኤክስ ማይነስ 5 ቪኤክስ ይሆናል። ይሄ ወደዛ በሚሄድበት ጊዜ ማይነስ 80 አምፒር። ኦኬ ሶ ማይነስ ቪኤክስ ፕላስ 2 ቪኤክስ ኢዝ 1 ቪኤክስ ማይነስ 5 ቪኤክስ ደግሞ ሲሆን ማይነስ 4 ቪኤክስ ኢኳል 80 አምፒር። በአራት በምናካፍልበት ጊዜ 20 ቮልት ይመጣል። ሶ በቮልቴጅ አማካኝነት በቮልቴጅ ሶርስ አማካኝነት የመጣው ስንት ነበር? ቪኤክስ ኢኳልስ 5 ቮልት። በከረንት ሶርስ አማካኝነት የመጣው ስንት ነው? ቪኤክስ ኢኳልስ 20 ቮልት። ሶ ፋይናል ቪኤክሱ ምንድን ነው የሚሆነው? 5 ቮልት ሲደመር 20 ቮልት ቪኤክስ ኢኳልስ 25 ቮልት። ሶ ዲስ ኢዝ ዘ ፋይናል አንሰር። ስለዚህ ከባድ የነበረውን ሰርኪዩት አናላይዝ ለማድረግ ሊከብድ የሚችለውን ሰርኪዩት ምን አረግ ነው? እቺን አጥፍተን በዚች ብቻ ይሄን አጥፍተን ደግሞ በዚህ ብቻ ሰራ ነውና አንድ ላይ በመደመር አገኘን። ስለዚህ ሊኒያሪቲ የሚባለው ነገር ለሱፐርፖዚሽን ጥቅም አለው። ሱፐርፖዚሽን ደግሞ እነዚህ አይነት ኮምፕሌክስ የሆኑ ሰርኪቶችን በቀላሉ እንድንሰራ ያደርገናል ማለት ነው። ስለዚህ ሁለት ኤግዛምፕል አይተናል። አንድ ዲፔንደንት ሶርስ የሌለበት፣ አንድ ደግሞ ያለበት። መርሳት የሌለባችሁ ነገር ዲፔንደንት ሶርስ ባለ ጊዜ ማጥፋት ማብራት አይቻልም። እንደዚህ አይነት በዳይመንድ ሼፕ የሚሰጡት ሶርሶች ማለት ነው። ቴንክ ዩ ሲ ዩ ኔክስት ቪዲዮ ላይ